እንደዚህ አይዝም እንዴ? ሁለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰያና ኡመር ቲዩብ ቤተሰቦች እንደምን አላችሁ? ዛሬ አንድ ቻሌንጅ አለ። ይሄ ቻሌንጅ እንግዲህ በሶስታችን የሚከናወን ይሆናል። በቀኝ በኩል ማሜ አለ፣ በግራ በኩል ኡሜ አለ፣ እኔ ሳይድ ነኝ። ሁለት ቀረጻዎች አሉ፣ በዚህ በኩልና ከላይ አንድ ቀረጻ ይከታተለናል። በሁለቱም ቀረጻ እንግዲህ እንገባለን ብዬ ገምታለሁ። ሶስት ቻሌንጆች አሉ። የመጀመሪያው እዚህ ጎማ አለ፣ እዚህ ጎማ ውስጥ ኳሷን መቶ ማስገባት ነው፣ እንደምትመለከቱት ማለት ነው። ያስገባ ሰው አይቀጣም። ሶስት ዙር አለው፣ ሶስት ሙከራ ማለት ነው። ያስገባ ሰው አይቀጣም፣ ያላስገባ ሰው ደግሞ ይቀጣል። ቅጣቱ እንደምትመለከቱት ከባድ ነው። እንደዚህ አይነት ቅጣት አለው ማለት ነው። እሺ ወደ ጨዋታው ልንገባ። አቡሰምጣል መጀመሪያ፣ ሁለተኛ፣ ሶስተኛ ጨዋታው እንዲያምር ወደ ጨዋታው እንገባለን። ጨዋታውን ለመጀመር አቡሰም እንጥላለን። ወደ ድሮ ትዝታችን ላይ ይጀምራል። ኡመር ይጀምራል። አንድ አይነት እኔ ቀጥላለሁ። ማሜ መጨረሻ ነው። እሺ በደንብ እንመልከት። እንግዲህ እኔ ዳኛም ነኝ ተጫዋችም ነኝ። ያ ከባድ ነው፣ ትንሽ ከበድ ይላል። ጎማ ውስጥ ማስገባት ስለሆነ ትንሽ ወደ አየር ላይ ከፍ ማለት አለባት። ጀምሩ። ሜ አላህ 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 አላህ። ወደ ቅጣት ወደ ቅጣት። ዳይ ዳይ 10 እንቆጥርለታለን። እስኪ ዳይ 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 1 2 3 አይቻል። ዳይ እንደ አዲስ መጀመር አለበት። 1 2 3 4 5 6 7 8 9 10 ዳይ። እሺ ና ና ና እንደገና ሁለተኛ እንዲሞክር እናድርገው። ኡመር ቲዩብ አብሽር አብሽር። ኡመር ቲዩብ ዳይ። እስኪ እስኪ አይ አላህ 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 አላህ። በቃ በቃ ይከተል። ጨዋታ ነው፣ ቅጣት ነው። ቀጥል ቀጥል። ኧረ እባክህ አዝናንተውታል። ዳይ ቀጥል ቀጥል ቀጥል። እስኪ ግባ፣ ዘርጋ እግርህን፣ እግርህን ዘርጋው እስኪ። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር። አሪፍ አሪፍ። ና ና ና ና። እኔ ነኝ ምን ያልስተውም፣ ምን ያልስተውም። እኔ ልምድ አለኝ። ይገርማል። ጡረታ ወጥቼ ነው እንጂ ኳስ። ኧረ ኳስማ ምን የኛ አይደለች እንዴ? ያኮ ናት። እሺ እያለ ነው። አየሁ። አንዳንድ ነገር ቀላል ናት። ቀላል ነው። የሚገርም እኮ ነው፣ የሚገርም አብሬ ነው ያስገባሁት። እንደ ሁለት ይቆጣል። አታስጠጋ ወደዚህ። ምንድን ነው ላልመታ ነው እንዴ? አንድ እንዴ ቆጠሩ። አቶ ዘለ ወላ ይደብራል እንዴ! እኔ ቶሎ ቶሎ ነው የምቆጥርላችሁ። አረ እሺ ና አገው። እቺ ቅርብ ናት፣ መምታት ያቅታል። እቺ አረ ና ና ና ና ግባ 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 ግባ። 1 2 3 4 5 6 7 8 ቆይ ቆይ ቀስ በል። 9 አይቻልም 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 አይቻልም። አዎ አልደረ አልጨረሰም አልጨረሰም። 1 2 3 አትፍጠን። 4 5 6 ምንድን ነው 7 8 9 10 10 ገና ግን ብዙ ቅጣት አለ። ደይ ቀጥል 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 ቀጥል።
ሰዓት ገና ብዙ ስራ አለብህ። 2 3 4 5 6 7 8 9 8 7 6 ውድ ተከታታዮቻችን የመጀመሪያው ዙር በዚህ መልኩ ተጠናቀቀ። ወደ ሁለተኛው ዙር ውድ ተከታታዮቻችን ዙር 2 በጣም ከባድ ነው። ያሁኑ በአንድ እግር ሆኖ እንደምትመለከቱት መጥቶ ማስገባት ነው። በረኛ አለ። በረኛውም በአንድ እግሩ ይከላከላል። የገባበት ሰው ይቀጣል፣ አስገቢው ካላስገባም ይቀጣል። ስለዚህ ቅጣቱ በሁለቱም በኩል ነው። ዙሩ ይቀጥላል። ስለዚህ ወደ አቡሰ ምንገ ወጪ ነው። ወጪ ወጣለ ነኝ እናንተ ለያንዳንዳችሁ በረኛ ለሞን አንዳንዳችሁ በረኛው ገባ። እሺ ያው እግር ካወጣ ቀጥታ ይቀጣል። እንቀጥል። ወይ ለይ እሺ እንዴ አክሮባት ልሰራ እኮ ነው። እሺ ይቅር። እሺ ዳይ ልግባ። ወዴት ነው? ወደ ሶፉ። እንዴት ነው? ቆይ እንዴት ነው? ኮርበት ወደ ፊት ለፊት። እሺ ዘጭ ማለት ነው። ራስ ያዞራል። አጭ ሲያስፈራ። እሺ እኔ ይኸውልህ ደንዝዞኛል። አሁን እየደነዘዘኝ ነው። ቀጥላ ቢስሚላህ። አይቻልም። ቀጥታ ምንም አልሰማ ዳይ ቀጥል። የእኔ ጊዜ ደስ ብሎሃል ነበር። ሀታ ዩሕበ ሊአኺሂ ሊነፍሲ። አይቻልም። ቀጥል። እግር ሲደነዝዝ አይቻልም። በል ቢስሚላህ። እናሰራው ነው። ያዝ ወላ ያዝ። ና በዛ በኩል ያዝ ወላ ያዝ። ሲያናድባል ወይ እኔ ላይ የመጨረሻ ነው። የመጨረሻ አንተ አቶን መያዝ ነው እንዴ? እሺ ና ግባ። እስኪ ግባ። ግድ የለህ። ወደ ጎን እኮ ነው ግን፣ ወደ ጎን የሆነ ዞር ብላል። እሺ ድገም። ወደ ጎን ብላል። ፊት ለፊት ችግር የለውም። ፊት ለፊት ችግር የለውም። ይመሰክራሉ። እሺ በኮሜንት እንዴ አንድ እግሩ እየቀረ እኮ ነው። አንድ እጅ እየቀረ ነው። የምር አንድ እጅ እየቀረ ነው። ወደ ኋላ ዳይ ቀጥል። ይሁንልህ። የምር አንድ እጅ ማለት ነው። ይኸው አንድ እጅ እንዲህ እየቀረ ነው።
ውድ ተከታታዮቻችን ዙር ሁለት በዚህ ተጠናቀቀ። ወደ ሶስት ውድ ተከታታዮቻችን ይህ ሰያ ቲዩብ እንዲሁም ኡመር ቲዩብ ነው። ሰብስክራይብ እያደረጋችሁ ሼርም ላይክም እንዳትረሱ። ወደ ሶስተኛ ዙር ገብተናል። ሶስተኛ ዙር ቻሌንጅ እንዴት ነው የሚሄደው? እዛ ጋር ኳስ እናስቀምጣለን። ኳሷን አምስት ጊዜ ይዘን እንዞራለን። ከዛ በኋላ በዚች አንድ ክንድ በማትሞላ ውስጥ ማስገባት ማለት ነው። በፍጥነት ነው መሆን ያለበት። የሚጀምረው ማን ነው? እሺ ላይ ሰሊ አንደኛ። እሺ ልዩ አንደኛ። ትቀጥል ቀጥል ቀጥል ልዩ። እሺ አንድ አይነት አንተ የቻለ ሶስተኛ እኔ ነኝ የምጀምረው። አንተ አይ በእጅ ይዘህ እያዘህ ቁጣ ከምትመጣ። እሺ ከዚህ ጀምራለህ። ይኸው ሁለት ኧረ ያዞራል። ሶስት አራት አምስት አይታሰብም አይታሰብም አይታሰብም። ወይኔ ወይኔ፣ ጨርቁን አምጣው፣ ሁለቱንም አምጣው። ይሄ አይታሰብም፣ እንዴት እንደሚያዞር ብታዩት። ስንት ነው የምቆጥሩት? ችግር የለውም በኋላ እኮ ይደርሳል። አስራ እሺ አስራ እሺ ሶስት ሙከራ አድርገው፣ አንተ ጋርም ይደርሳል እኮ። ምን አለ አምስት ላይ ነኝ፣ አምስት ላይ አምስት ላይ ነኝ። እሺ እንቀጥል። ላይ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር። ወላሂ ሲከብድ ይደርሳል። እና ሌለ ዳይግሞ አንተ ቀጥል። ቀጣይ ሰው ልጅ ቀጣይ ስላገኘ እሺ፣ ቆይ በሶስተኛ ዙር ቢደርስ አማረኩ። በቃ እኔም አለቀ እኮ። አንድ ሁለት ኳስ እያየ ሶስት ኳስ አተንከባላ ያዝ አራት አምስት ላይ ጎ ያዞሮ ያዞሮ ባዝ ና ና ና ና ና የምር አንተ ጥሩ ነው። ዳይ እስኪ ዙር ዙር አንድ ሁለት ሶስት አራት አምስት ዳይ ምታ እንደ ኧረ ይሄ ነገር ቆይ፣ የሆነ ችግር አለ፣ የሆነ ችግር አለ። ሶስት ዙር ነው እንዴ? ራቀኝ ብዬ ነው። ኧረ ይደብራል፣ ኢላሂ ይደብራል። ያመቻቻል ደግሞ የቅጣት ብቅራ አመሰግናል። አንተ ግን አንተ ማለት ነው መሐመድ ስመታማ እዚህ ጋር ነው ቁጭ ብለው አንድ ሁለት እሺ ሶስት እሺ አረ አራት አምስት ዳይ አታስተካክለህ
አረ እያስተካከለ አይዮ እንት ነው ችግሩ ምንድነው በለኝ መጨረሻ ላይ ማረጋጋት እንዴት አስተካክሎ ያረጋጋ ለቀት ይደገም ባለበት ነው መምጣት እንዴ የፎረሽ ነው እንዴ ጀምር አንድ ሁለት ሶስት አራት አምስት እንዲህ ነው አያ አስተካክሎ እየመጣ ና ያዝለት እስኪ ያዝ በአላህ እስኪ ክብደቱን እየው ዱአ አርግ መጀመሪያ ዱአ አርክ ወላሂ ከባድ ነው ዳይ ቀጥል አስር ዙር ካ ጎበስ ዳይ ቀጥል እኔ አንተን ለመቅጣት በጣም ደስ ነው ያለኝ ቆይ እግሩ ቀጥ ካለ እንዳትቆጥር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አረ ይችላል ሰውነት ነው ሰውነት እኮ ሊጋጭ ነው ይሏል እስኪ አንድ ምን ተቆጥ ቆማል ሁለት ሶስት እሺ አራት እዚህ ሲደርስ ነው ሁለተኛው ሶስት ደረስክ አራት አሁን ቶሎ ምታሽ አምስት ላይ አልহামዱሊላህ አንተ ለህ እንኳን አብረደስ ዳይ ቀጥል ቢላሂ አለይክ ቀጥል እስኪ አልችልም ሲል ነበረ ውድ ተከታታዮቻችን መጀመሪያ ሲጀመር ገና ይሄ ቅጣት ከባድ ነው ተው ይቀር እያለ ነበር እስኪ አሁን ልናየው ነው አንድ ዳይ ሁለት ሶስት አራት አምስት እንዴ እግርህን ቀጥ አድርጋ እንዴ ኧረ ቀጥ አድርጋ ወላሂ ቀጥ አድርጋ እንትን በለው እግርህን እንዲህ ብለህ እኮ ነው አንተ ልክ ነህ ወላሂ ላይ ህቡ ዙልማ አላህ በደል አይወድም ፍትሃዊነት ሁለተኛ ጊዜ እየተወደድኩ ፍትሃዊነት ይወዳል ፍትሃዊነት እና ተራ እንደዚህ ይቆጠሩ አይ ፍትሃዊነት ነው ይሄ ፍትሃዊነት ነው እስኪ ይኸውልህ እግርህን ቀጥ አድርገው አይሰማም እኮ እግርህን ቀጥ አድርገው ቀጥ ይኸው አሁን እንደዚህ አልቆጥርልህም አሁን እንደዚህ ብቆጥር ፍትህ አይደል ቀጥ ወላሂ አላነሳም ቀጥ አላደረገም ውድ ተከታታዮቻችን ይኸው በነጼ ነው እየሰራ እስኪ ቀጥ አድርገው እንጂ እንቁጠርለት በቃ ግን ትንሽ ቀጥ ቢያደርገው አሪፍ ነው ይኸውልህ ቀጥ አድርገው በአለ ላሳየህ ያው እጅን እዚህ ጋር እና ሎጬ እኮ በአየር ላይ ያደረገው ሎጬ በአየር ላይ ያደረገው እኮ አቢ ያው አሁን እስኪ ቀጥል የፈላጊው በጭንቅላት መቆም ነው እዚህ ጋር አሁን ጥሩ አይ ተመለስክ እንጂ ጥሩ ነበርኩ አንድ ሁለት አይ ና በቃ ና እኛ እናሰራው ላይ ና
ና እኛ እናሰራው ችግር የለም። ና ግባ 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 ታሰራው ወዴት ነው ዞሮ እንደፈለክ ይዘው እኛ እኛ ይዘን ደሞ አንዴ ወዴት ይዘር ነው አንሰው እስኪ ቀጠርከ አንድ እንደዚህ ምራዛ ችግር አለ ልቀቀው ልቀቀው አንድ እንደዚህ አይዝም እንዴ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ደ ውድ ተከታታዮቻችን እንደተዝናናችሁበት ተስፋ እናደርጋለን። ከተይ ሳቻያል አላልከም እንዴ? ሶስት ዙር አንድ አሁን የሚጨርሰው። አረ በቃ በቃ እንዴ በቃ። ውድ ተከታታዮቻችን የዛሬ ፕሮግራማችን ይሄን ይመስል ነበር። እንግዲህ ለወዳጅነት እንደዚህ መጫወት አሪፍ ነው እንላለን። በፕሮግራሙ ከመጨረሳችን በፊት መሬት ተሰማህን እስኪ? በጣም ደስ ያለኝ ያው በደንብ ይበዛብኝ ምንም ማድረግ አይቻልም። ያው ከዛ በተረፈ ደግሞ ያው በደሌ በሰፊው እንዲታይልኝ ይፈልጋል። በላይ ይመስላል በላይኛው ቀረጻ ይታይላል። ማሚ ምን ተሰማ? እኔ ተሰማኝ ያው በደሌ ነው እሱ ላይ ተጥቻለሁ። አያችሁ አረዛ አያችሁ ይታይልኝ። ያው ራሳቸው እየመሰከሩ ነው። ብቀላል የተያዙ እኔ ማንንም አልበቀርም፣ ማንንም አልበደልኩም፣ እኔም አልተበደልኩም። ጨዋታውን በጣም ወደ 20 ነው 30 አስቆጥሮኛል። ችግር የለው ቢቃ እኔ ደግሞ ተሸክሜ ነው እንግዲህ ይሄንን ሰውዬ ተሸክሜ ነው። እሺ ውድ ተከታታዮቻችን ፕሮግራማችን በዚህ ይጠናቀቃል። በሌላ ፕሮግራም እስክንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።